مالك موم يسوس يسوس يا مالك يا مالك يا مالك يسوس يسوس سلام لنانتي هون بكربنا بروك برنامجنا يتكتتلاتشو ياللاتشو يزو ترك دامي مشد كسدس ساعت تكول اسك سبع ساعت بكيبرون عالمك اف هاورياوي بتكستيان كستوكوم سويدن يتزقادر يمي كرب اللاتشو منفساوي برنامنا بزي مشد يزن اللاتشو يكربناو يمجم مريو كفل يوانجيل ملكت باقل غاي بركة تسفايي هونال ميكتلون برنامجنا دمو هاورياو هنشم بمنفس كدوس مزقلي وين بلسان ميسات تنتك موش بتملكتة هاي سوستين يكفل يزولني كربان أبراتشون اللي تقويو بتتنا جاب زاتشالن سلام لانشيهون سلام شيفزا من أيه مزافيانا بفشنو بمنفس كدوس متقلي سلم ياسكينيو تك موش ميجلس مزاف يانا بفكنا أبيتي ربحتات بمنفس كدوس أنقطات متقلي إيه مزاف مفلجينا برا مزافنو جم ما نزافو مزافوني زافو باسترن شميتو بأي بالات مگذاف فلگینه بریت ندم مگنیم تو نگن چالش آه یه مگذاف میگنیم اکیبرون علما که فواری بیت کریستیان است نه اندام یه مگذاف با آفریکا اصل میگنیم آبیات کریستیانات بست اوت عملکل ما برکت بیت کریستیانت فلگالد که آفریکا اوت ایل میگنیم تاگرش دکمه کرینولای ولاد رشلی اگه میچلادلو آهون نگیزی سالات افا هدجیل مگذات مکرالله گیتای وارکش سلام لنانتي هون بتلاقي بوتهوناتشو إن برنامج لمت كتاتلو زارم and كمتصاف كدوس and ملكت أسدساتش يوم نزينا لنانتي إجلاتشو متشالو يا ملكتي أرست عندهم يلناو مانن لسما مانن لسما أو بمدرلاي سننور إني عندن سماشو يمي فلقو بزونا غرو تشالو لمسالي لجو تشاتشن ميستو تشاتشن بالو تشاتشن وادنيو تشاتشن هت وندمو تشاتشن غازيتا تلفزيون تي في راديو يتلاقي إني عندن سماو يمي فلقو نجارو تشالو الناس من منكوان يجزا راساتشو تكن بينوراتشو ما تعرف كده سكن عند نجار عندن سما يستمرنال بزد عقم أسراس من تلاي أسراس من تأسرامس يجزابير باريا موسى عندي هلا كوندمو تشاتشو ما كلاه موسى ما تشرشون ملك سينجراتشو كما موتوا بفيت عندي ميل ملك الإسرائيل ويان نجراتشو كوندمو تشاتشو ما كاكل كأنانتا ما كاكل إكزابير عند نبي ياسن السال إرسون سموت علاجو إرسون آدمتوت كأنانتا ما كاكل يمين نسال نبي يال إرسون آدمتوت علاجو موسى ده موسى سليتني أو نبينا من ناقر يالو كذا ولا كبزون نبياتو تشكو تنستوال لمسالة لما تكس ننبي إسياس ننبي إرمياس ننبي دانيل بزون نبياتو تنستوال موسى يقن عند نبي ألا نميل يالو سلا الناس ننقر كونه سلا تلاقيه نبيات وش الناس سورة ساتشو بقعدت تعميون بتزرع وواري سلا زي موسى سلا ميلو نبي نو بزو ملك تو تشاتشو نيت أفوت موسى كن من على عند نبي يالله إكزابير مياس الناس سو إرسون سمو تال عندهم بيوهانس ولد كأن كأمس جمرو ناتاچن ما بيتاچن كدس دنجل مريم عند ملك تنقر نالج بق أنا زغليلا سرق سوانا يسوس كدك مزام متقطع جابزو هيدونا ዛ ሰርግ ቤት ይያሉ በድንገት የወይን ጠጅ አለቀ ከዛም ወደ ኢየሱስ መጣችና የወይን ጠጅ ቆ አለቀባቸው አለች በጣም ብልህ በጣም አስተዋይ በጣም የተባረከች ሴት ነው የነበረችው የወይን ጠጅ ቆ አለቀባቸው አለችውና ወደ ጠጅ አቅራቢዎቹ ወደ ሰራተኞቹ ሄደችና እሱ የሚላችሁን አድርጉ አለቻቸው እርሱ የሚላችሁን ስሙት እርሱ የሚላችሁን ታዘዙ አድምጡ አለቻቸው ዋው ሁለተኛ ማለት ነው ከዛም ሶስተኛ ለማረጋገጫ ምስክር በሁለት ወይም በሶስት የሆነ ነገር ይጻናል ሌላ መጽሐፍ ቅዱስ በሉቃስ መጽሐፍ ቅዱስ ላይ በሉቃስ አነባዋለሁ ይሄን ክፍል በሉቃስ 9 ሁሉንም አላነባውም ግን የምፈልጋትን ፓርት አነባታለሁ ሉቃስ 9 35 ላይ ኢየሱስ ክርስቶስ ሊጸልይ ወደ ተራራ ሄዶ እዛ ላይ ኃይለኛ የሆነ የእግዚአብሔር ክብር ይገለጣል እዛ ላይ ይያለ እነ ጴጥሮስ بيتروسن ياقوبننا يوحنس دك امزام كدك امزام ورتوچ است سوستون ايزواچو هيدو نبر يانن كبر ايايو ياله ينبروبت اكابابي بدمنا تشفنه كدمنا است اندزي يميل دمص وطا
በጣም የሚገርም ድምጽ እንዲሚል ድምጽ ወጣ ከደመና ውስጥ የመረጡት ልጄ ይህ ነው እርሱን ስሙት የሚል ድምጽ ወጣ የመረጡት ልጄ እርሱ ነው እርሱን ስሙት ኢየሱስ ክርስቶስ ጌታ ነው አያችሁ ሙሴ ማርያም እንዲሁም ነቢያቶች በተለያየ ቦታ የጻፉት እንዲሁም ዮሐንስ መጥምቅ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ በቀጥታ በተዘዋዋሪ መልእክቱ ኢየሱስ ክርስቶስን እንድንሰማ ነው ምክንያቱም ኢየሱስ ክርስቶስ የሕይወት ምንጭ እሱ ብቻ ስለሆነ ራሱ ኢየሱስ ክርስቶስ እንዲያለ በዮሐንስ በምዕራፍ 5 ቁጥር 24 ላይ እንዲያለ እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው አለ ቃሌን የሚሰማ በላከኝም የሚያምን የዘላለም ሕይወት አለው ይህ ሰው ይላል ዮሐንስ ሲናገር ይህ ሰው ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ይላል ቃሌን የሚሰማ አለ ኢየሱስ እግዚአብሔር ምን አለ እርሱን ስሙት ሙሴ ምን አለ እርሱን ስሙት ማርያም ምን አለች እርሱን አድምጡት አለች ኢየሱስ ደግሞ ምን አለ የኔን ቃል የሚሰማ የዘላለም ሕይወት አለው አለ ሌላ ቦታስ ኢየሱስ ምን አለ እኔ አለ ኢየሱስ በር ነኝ አለ በኔ መኩል የሚገባ ይድናል አለ ኢየሱስ ክርስቶስ በር ነኝ አለ ወዴትኛ ወዴት የሚያደርስ በር ወደ እግዚአብሔር ዘንድ የሚያደርስ እኔ በር ነኝ አለ በኔ በኩል ከገባ አንድ ሰው ይድናል ከምንድነው የሚድነው ከጥፋት ይድናል ከሞት ይድናል ከችግር ይድናል ከበሽታ ይድናል ከተስፋ መቁረጥ ይድናል ከጭንቀት ይድናል እኔ በር ነኝ አለ ኢየሱስ ስለዚህ ወገኖቼ ስሙኝ ዛሬ የምለው መልእክት የማስተላልፈው መልእክት መስማት የሚገባን ኢየሱስ ክርስቶስን ብቻ ነው ኢየሱስ ክርስቶስ ነው ላንተ የሞተው ኢየሱስ ክርስቶስ ነው ላንቺ የተሰቀለው እሱ ነው እኛ እንኳን ኃጢአተኞች በደለኞች ሳለን እሱ ግን ስለ ኃጢአታችን ስለ በደላችን ተሰቀለ ሞተ ከሶስት ቀን በኋላም ተነሳ እሱ ነው አሁን በእግዚአብሔር ዘንድ ሊያቀርብህ የሚችል አንድ አስታራቂ ኢየሱስ ክርስቶስ ብቻ ነው ወደ እግዚአብሔር ሊያደርሰን የሚችል በር ክብር ሁሉ ለኢየሱስ ክርስቶስ ይሁን አዎ እኔ ይሄን ኢየሱስ ነው መስማት እፈልጋለሁ ካሁን በኋላ ኢየሱስን ብቻ ነው ማድመጥ የምፈልገው በርግጥ እሱ አዳኝ ነው በርግጥ አሁን የተማርኩት ገብቶኛል የምትሉ ሰዎች ካላችሁ አሁን ስክሪን እያነበባችሁ ከኔ ጋር መጸለይ ትችላላችሁ ወይም ደግሞ እኔ ስጸልይ ከኔ ኋላ ኋላ መጸለይ ትችላላችሁ እርሱን ስሙት መስማት የሚገባችሁ በዘመናችሁ ሁሉ አንዱ ሌላ አንዱ ሌላ አንዱ ሌላ ሊላችሁ ይችላል መጽሐፍ ቅዱስ ግን በተለያየ ቦታ አሁን ስነግራችሁ እንደቆየሁት መስማት የሚገባን የናዝሬቱ ኢየሱስ ክርስቶስን ብቻ ነው የእግዚአብሔር ልጅ ኢየሱስ ክርስቶስን ብቻ ነው እሱ አዳኝ ነው እሱ ህይወት ነው እሱን መስማት ማለት ከሞት ማምለጥ ማለት ነው እውነት እውነት እላችኋለሁ አለ ኢየሱስ ክርስቶስ ራሱ እውነት እውነት እላችኋለሁ እኔን የሚሰማ በላከኝም የሚያምን የዘላለም ሕይወት አለዋል እሱ ከሞት ፍርድ አምልጧል ሕይወትንም አግኝቷል ይላል ኢየሱስ ክርስቶስ ክብር ሁሉ ለአምላካችን ክብር ሁሉ ለጌታችን ይሁን አሁን ከኔ ጋር በቀጥታ አብረን እንጸልያለን ከኔ ጋር መጸለይ ማትችሉ እያነበባችሁ መጸለይ ትችላላችሁ እግዚአብሔር አምላክ ይባርካችሁ ጌታ ኢየሱስ ሆይ አመሰግናለሁ ቃልህን እንድሰማ ጊዜ ስለሰጠኸኝ ጌታ ኢየሱስ እኔ ኃጢአተኛ ነኝ ግን አንተ ለኔ ስትል ከሰማይ እንደመጣህ እንደ ተሰቀልክ እንደ ሞትክና ከሞት ተነስተህ በአብ ቀኝ እንዳለህ በሙሉ ልቤ አምናለሁ በአፌ ደግሞ እመሰክራለሁ ሕይወትን እንደሰጠኸኝ ጌታ ኢየሱስ አሁን ልቤን እሰጥሃለሁ ስለሰማኸኝ አመሰግናለሁ አሁን እኔ ዳግም ተወልጃለሁ በኢየሱስ ስም Amen. ፍርድና ኩነኔ ለከደነው ሁሉ መቃብርን ከፋች ኢየሱስ አለ ብሎ ትልቅ ሥራ የተሰጠን ትልቅ ሥራ ስለ ኢየሱስ ሳንታክት ልናወራ አንድ መንገድ አንድ እውነት አንድ ሕይወት የተሰጠን ከእግዚአብሔር ከሰማያ
سلام باستر كتوس إن كان دنا متى أهون من الجنيو بكبرنا لما كفارة بيت كريستيانو ستنو سلسلة مس اللهيم بتملك كتة بتلفزيون برنامجية تكتات مرتية تسد أنا بس يالهنا حساب تنقرن بجمرة إن دلس سلسلة إيشي بتعامل سجل على لمن يي وقت تمرت سلونا ما لنا بزوج زي سلسلة وهذا ما بقوم قائم النجار ميبالو نجار بزوج يال تلمرنا جنا بلمن مدلا يالنا ببلت ب ما بشوف برد سوله. سلذي ينن بلسان مسألة ميلو قام قال ويمن بقام قال يمسألة ميلون علامة سووش جبت واتشوا. إيه دكمهم عم بمتلالفوا بكبرون إنترناشنال عربي بتكسب مسألة ينن نقدر من ماله إنه منفس بس مش إيش هو زملاء يمنفس كده سرنا له. سلذي هو بقى زراس ويراس ونقدر سأله ولا متى بتما يشيل بسم. عندك زي بيرك عند مين نقدر عيني على يجور على سماه ويه دكمهم بل بيلتا سويلا ين بل بقوين بجور على تاسبون نقدر ويه دمو بعينه على يجون نقدر شو نثلي له من خلال. دي لما نمشي لبس منكر عندنا استودعنا بمنفس بويم دم برسان بقوق أو مسألة بتشانو أن ين نجار يبلت يبلت سو يناوكو يبلت بقوق وانس علي ين عبرت على تالو دي تبارك ليلا وتياكي أهون أنت متاهو كأبسالا برانشنو أبسالا لي من يتدرجنا برسان سلام مسألة يلا بتأم ترد ياكينم بأبسالا لي لك زيو لين دالو بزي مجمع زي استوكلوم لين دالو يبلت يبلت استوكل أبصالة لدرجة يبلت يسألني من سألني بس وانو على ما دوم بقى وانو هو اللي جزء كسنجوس كحمص درس عرض كان معك وارد عند عند ساعات يومين يقام قا ومن دوم بس من سألني بس وصلوا تحله بس عن ساعات لب بات عم بزولوت يمت عنو سويت ينس أوت علو بشتى كبشتى ينس أوت علو كتلا هي نقرله سل الزارق مو وانو على ما تشين بقى وانو كم سألني نو نزام بقى وانو من سألني وجزء بدون ملك هم نقرية درجة لنا آمين جيت أيوارك بتأمل مسكين علو سلام للنانتا يهون بكر بروك إيه بروغرام تكاتت اللي الله شوف زيا بيري باركاتشو بتعم دس بلونال بزيا قلت بتعم يتباركاتشو مهناتشو كبزومل اكدرسونال زيا بيري باركاتشو يهنيا دستان للنانتا اللي تباركنو زيا بيري تبارك يهون زاري من نايو هيا سوستنيو كفال نمي قطلو بمن فس كدوس متسالي وين بلسان متسالي باند آمان يهوت من تكمالو لمنو بلسان من نتساليو يميل نايالن هيا سوستنيو كفالنا منشاچن يميهونو حوار 12 ተኛ ምዕራፍ ከቁጥር 1 እስከ ቁጥር 4 ነው ዛሬ ምን አየው እግዚአብሔር ተባረከ ይሁን በልሳን ወይ በመንፈስ ቅዱስ መጸለይ የአንደኛው ይቶ የመጀመራዊት ቤተክርስቲያን መንፈስ የመጀመራዊት ቤተክርስቲያን ለምምት የመጀመራዊት ቤተክርስቲያን ኤክስፒሪንስ ለሆነ በእኛም እንደሱ ኃይል እንዲጠቀም ወይ ኃይል እንዲንቀሳቀስ ይሰራል የሚል ነው በዓለ 50 የተባለው ቆም በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጠቀው ለንፋስ ከሰማይ ድምጽ መጣ ተቀምጠው የነበሩበት ቤት ሁሉ ሞላው እንደ እሳት የተከፋፈሉ ልሳኖች ታይባቸው በእያንዳንዳቸው ላይ ተቀመጠባቸው በሁሉም መንፈስ ቅዱስ ሞላባቸው መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር አያችሁ አንደኛው ቤተክርስቲያን በሙሉ የሚለው ቃል ሐዋርያ ሥራ አንደኛው ምዕራፍ ቁጥር 14 እነማን ሆኑ እዛ ጋር ያለና አነባዋለሁ እንዴ ይላል ነገር ግን ይላል እግዚአብሔር ተባረከ ይሁን እሺ ሐዋርያ ሥራ 1 14 ሶሪ አነባለሁ እንደዚህ ይላል እነዚያ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንዶችም ጋር በአንድ ልብ ሆነው በጸሎት ይተጉ ነበር ከቁጥር 12 ካነበብነው እንደዚህ ይላል በዛን ጊዜ ደብረ ዘይት ከሚባለው ተራራ ወደ ኢየሩሳሌም ተበለሱ እነርሱም ከኢየሩሳሌም የሰንበት መንገድ ያህል የራቀ ነው እርሱም ከኢየሩሳሌም የሰንበት ያህል ወይ ደግሞ የተወሰነ ኪሎ ሜትር ያህል የራቀ ነው በገቡም ጊዜ ወደ ሚኖርበት ሰገነት ወጡ ጴጥሮስና ዮሐንስ ያዕቆብ እንድሪያስ ፊሊጶስ ቶማስ በርተሌሞስ ማቴዎስ የኤልፌዎስ ልጅ ያዕቆብ ቀናተኛው ይባለው ስምዖን ያዕቆብ ልጅ ይሁዳ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንዶቹ ጋር በአንድ ልብ ሆነው በጸሎት ተጉ ነበር ይውላችሁ አንድ ሞቶ 20 ሰዎች በአንድ ሆነው ይጣባበቁት ነበር ግራውንድ ፕላስ ላይ ሆነው
የጌታ መንፈስ በላይ ላያቸው ላይ እንዲመጣ ጌታ ኢየሱስ ተናግራቸው ነበር። እኔ ከሄድኩ በኋላ መንፈስ ይመጣል ብሎ 50 ቀን ጌታ እስከመነሳቱ በኋላ በተለይ ከነሱ ከተለየ በኋላ ደግሞ 40 ቀን ናቱ 10 ቀን አስተማራቸው ይላል። ለ40 ቀን አስተማራቸው ይላል። ለ40 ቀን ካስተማራቸው በኋላ እሱ ከሄደ ከ10 ቀን በኋላ ተቀላላ ከመነሳቱ ከ50 ቀን በኋላ እሳት በላይ ላያቸው ላይ መጣ። እግዚአብሔር የተባረከ ይሁን። They began to speak in tongues at the spirit gave them utterance. ሁሉ ምን ደጋግማት ቃል ነች። በመንፈስ ተነተው በልሳን መጸለይ ጀመሩ። ማንቲያ ኮኔሜ ዛሊያዶ ኤሌቬስ ሴካንታ ሜዴኔሴ ማዶሌ ሃሪያ ይሁን። የመጀመሪያው ቤተክርስቲያን አንድ ሞታ 20 ምእመን ነበረው። አንድ ሞታ 20 ደም በልሳን ጸልይ ነበር። ዛሬ ትንሽ ያሳፍራል። 50 ሰው ምእመን ያላ ቸርች ከጸለየ 10 15 አንዱ እዲው ሲልታየዋለ አንዱ ሲያይታየዋለ አይና አይኑ አንዱ ምን ያደረገች ነች ይላል። አንዱ ምን ያደረገ ነው ይላል። አንዱ የጊዜው አይደለም ይላል። አንዱ አይገባንም። አንዱ በሐዋርያቶች ቀረ። አንዱ ስሜት ነው ይላል። አንዱ ያጋንንት ነው ይላል። አንዱ ግራ ይጋባዋል። አንዱ ወደ ሌላ ቦታ ይሄዳል። በመጀመሪያ የነበረች ቤተክርስቲያን ግን የነ የቤተክርስቲያኑ አባላት አንድ ሞታ 20 ናቸው። ሚጸልዩ ስንት አንድ ሞታ 20 ኃይል የተገለጠ ነው። መናፍስተ መለየት የተገለጠ ነው። ፎውስ የተገለጠ ነው። መገለጥ የተገለጠ ነው። ወንጌል መስበክ ቦልድነስ አላቸው። የሮም መንግስት ሼክ አደረጉት። የውልክ ሰይጣን ይህ ባየ ጊዜ ማዲያሪያ ተራማንዲያ በኢየሱስ ስም ይህ ምርኮ በቤተክርስቲያን ይመለስ። በጌታ በኢየሱስ ክርስቶስ ስም በክርስቶስ አካል ይመለስ። የተኛውም አይነት ቀለም የተኛውም አይነት አገር በየተኛውም አይነት ስፍራ ያለች የክርስቶስ አካል በኢየሱስ ስም ይህ ምርኮ የተመለሰ ይሁን። ቀስ በቀስ ሰይጣን ነጠቀው። ዛሬ ወሰዶ ከቤተክርስቲያን አያ አያችሁ ሰይጣን በአንደኛው ቤተክርስቲያን በመንፈስ ቅዱስ ሲቃጠሉ የሰሩ ስራ ስለመዘገበው ስላየው በአይኑ ስላየው ነው ማለት ነው። ዘ ሴም ዴቪል መጣና ከቤተክርስቲያን ይህ ነገር ይህ እንቅ እየወሰደ እንዴት መምህራና ሰለጠነ ቸርች ሚጎቡ ዘልቀው መጽሐፍ ሚጽፉ ምን ይያሉ። አው በፊት ቤተክርስቲያን ከሚገርማችሁ ነገር እዚህ በመንርበት ከተማ አንድ አስተማሪ መጥቷል። በጣም ልብ የተነካና ላንዳንድ ወገኖች ሲጋብዙት ነገራቸው። አይ እሱኮ ላንዳንድ ሰዎች እየተሰጠ ነው እንዴ? ሚገርመኝ ነገር ይሄ ነው። ምን ይገርመኝ ነገር መሰላችሁ? ያ እንደሱ የተናገረ ሰው በልሳን ይጸልይ። በዘመኔ ያላየው ሰው በልሳን እየጸለየ በልሳን መጸለይ የመጀመሪያው ቤተክርስቲያን የነበረ ነው። በልሳን መጸለይ ጥቅም የለውም፣ ያጋንንት ነው፣ ያእምሮ ነው፣ ጠንቀቅ በሉ የሚል ሰው አይቸም ሰምቼም አላቀም። ምክንያቱ አለው። ሚገርማችሁ በልሳን የማይጸልይ ሰው ነው እንደዚህ የሚናገር። ቼክ አርጉት። የሆነ ሰው ስለ ልሳን የሆነ ነገር ከተናገራችሁ ጸልያለ ብላችሁ አይጸልይም። በነገራችን ላይ ሰው ላላገኘውና ላልደረሰበት ነገር ነው የሚናገረው። ላለው ሰው አይናገርም። ሀብታም ስለ ሀብታሞች አይናገርም። ደሃ ነው ስለ ሀብታሞች የሚናገረው። ነበር ያላዋቂ ያልተማረ ሰው ነው የሚናገረው ስለተማረ እንጂ የተማረ ሰው ስለተማረ ሰው አይናገርም። አያችሁ የሌለበት ነው ስላለበት የሚናገረው። ቀስ በቀስ ወደ ቤተ ክርስቲያን ገባና መምህራኑ ተጠቁሞ አገልጋይ ተጠቁሞ አሁንም በጣም ተጠንቀቁ። ባለፈው ጊዜ የተከታተለች አንድ እህት ከዱባይ ጻፈችልኝ እንዲህ የሚል ነበር። በጣም ይገርማል ለብዙ ጊዜ ተከራከርኩበት አለች። አሉ እግዚአብሔር ይርዳ ደስ ብሎኛል አለች። ይኸውልህ አንድ በአንድ እናጋልጠዋለን፣ አንድ በአንድ እናወጣዋለን። ማንኛውም የመንፈስ ቅዱስ አሰራር የሚቃወም ጊዜ ያለው ጉልበት ያለው ይመስላል። አንድ በአንድ ትምህርቱን እናጋልጠዋለን። አንድ በአንድ ደግሞ ልነግረህ የእኛ ትምህርት ነው ኃይል ያለው መንፈስ አለበት። የእኛ ትምህርት ነው የሚገዛ መንፈስ አለበት። የእኛ ትምህርት ነው የእግዚአብሔር ነገር ያለበት መንፈስ ያለበት መሆኑን የምታውቀው የሌላ ትምህርትን ይውጠዋል፣ ያባርረዋል። ጊዜ አይወስድም። አንድን ነገር ነቅለህ ለመውጣት የጌታ መንፈስ ከተጠቀም ጊዜ አይወስድም። ማንኛውም አሁን የነገርኳችሁ ያላችሁ እውነት ይሄ ነው። በመንፈስ ቅዱስ መጸለይ ጥቅም የለውም። በልሳን መጸለይ በሐዋርያት የነበረ ነው። በልሳን መጸለይ አንደኛው ቤተክርስቲያን ነው። አሁን ጥቅም የለውም የሚሉ ማንኛውም መምህራን፣ አስተማሪዎች፣ ፓስተሮች፣ አገልጋዮች ከእግዚአብሔር አይደሉም። አንደኛ ቤተክርስቲያን አንደኛ ቆሮንቶስ 14 ቁጥር 39 በመንፈስ ቅዱስ መጸለይ አትከልክሉ። አንደኛ ቆሮንቶስ 14 ቁጥር 39 አንብቧችሁ ንገሯቸው። በመንፈስ ቅዱስ መጸለይ በልሳን መጸለይ አትከልክሉ።
بشر سعيد لمي بغلنا قالوا اچو دومو عندنا قرنطوس 14ኛው ምዕራፍ ቁጥር 27 እና 28 እብቻው ለስና ለአምላኩ ለራስና ለአምላኩ በልሳን ይናገር ነው የሚለው ማንንም ይከለክል የለም ሰይጣን ግን ይውላቹ ይህ እንቅ ይህ የሮም መንግስት ያናወጠ ነገር ከቤተ ክርስቲያን ቀስ በቀስ ለመውጣት መምሃራን ተጠቀመ ዛሬ የእግዚአብሔር ህዝብ እምትሰማው ተንቀቅ ያለህበት ትብረት ያለህበት ቸርች በልሳን የማይጸልይ ከሆነ በተለይ በልሳን ለመጸለይ የማይገፋፋ የመንፈስ ቅዱስ ጸጣ ያጠፋና የገደለ ከሆነ ሽፍት ቀይር ህይወትህ ማቀብ አለበት ህይወትሽ ማቀብ አለበት ጌታ ይባርክ ቤተ ክርስቲያንስ ርስት አይደለም ቤተ ክርስቲያንህ እዛው እንድትቆም ለዘላለም የተመሰረትክ አይደለህም ህይወት ያለበት ቸርች በመንፈስ የሚጸልይ ቸርች የሚቃጠል የሚነድ ቸርች ያዋጣል አንተ እንድትለመልም ይህ ማድረግ አለበት ይህ ማድረግ አለብሽ ጌታ ይባርካችሁ እስኪታይ ለኝ ከብረታይ ለኝ ደምቀታይ ለኝ ነክሰታይ ለኝ አንተ ስትከብር ነውና ደስም ይለኝ አንተ ስትከብር ነውና ደስም ይለኝ አንተ ስትመለክ ነውና ደስም ይለኝ አንተ ስትመለክ ነውና ደስም ይለኝ ለኔ ብርቄ የምለው አንተኑ ነው ያላየልኝ ለኛ ሳይታል ሰው አለኝ የሚለው ለሰው ያሳያ ሰው ብርቄ የሚለው ነዩልኝ ላን ለኔ ብርቄ የምለው አንተኑ ነው ያላየልኝ ለኛ ሳይታል አንተ ስትታይ ነው እኔማ ደስም ይለኝ አንተ ስትታይ ነው እኔማ ደስም ይለኝ አንተ ስትታይ ነው እኔማ ደስም ይለኝ አንተ ስትታይ ነው እኔማ ደስም ይለኝ
فكيه أساي هالي كوسلو يا راني يولين يلالو هالك فكيه أساي هالي موتو يا راني سوى لالو أبادين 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 በነበረን ፕሮግራም እንደተባረካችሁ ተስፋ እናደርጋለን። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም ሳምንት እንመኝላችኋለን። ጌታ ይባርካችሁ። አሳቢን ፍወሶ አሳቢን ፍወሶ አሳቢን ፍወሶ አሳቢን ፍወሶ